ያስጥልኝ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው ከዜናዎቹ ጋር ማርታጌታቸው ነኝ አብራችሁኝ ቆዩ በኦሮሚያ ክልል የሚገኙ የኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታዮች ላይ የተፈጸመው የግድያ የድብደባ ና የንብረት ዘረፋ ወንጀል እጅግ አሰቃቂና ዘግናኝ እንደነበረ ችግሩ በተፈጠረበት ቦታ ሁሉ እየተዘዋወረ ለተጎጂዎች የማጽናናት አገልግሎት ሲሰጥ የቆየው የምእመናን ህብረት አባላት ተናገሩ መጋቢ ሚስጥር ሳሎ አድማሱ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ምእመናን ላይ ያነጣጠረ ጥቃት ለመፈጸም በቡድን የተደራጁ አጽራረ ቤተ ክርስቲያን በምእመናን ላይ በፈጸሙት አሰቃቂ ግድያ ድብደባና የንብረት ውድመት በተመለከተ የጉዳቱን ጥልቀትና ስፋት ለማየት ተጎጂዎችን ለማጽናናት ጥቃቱ በተፈጸመባቸው በኦሮሚያ ክልል ከተሞች ከሐምሌ 24 እስከ ሐምሌ 26 ተጎጂ ምዕመናንን ሲያጽናና ከቆየው የሽማግሌ ቡድን መካከል አንዱ የሆኑት ቀኛዝማች ኃይሉ ቃለወልድ የተፈጸመው የወንጀል ድርጊት በጣም አሰቃቂና ዘግናኝ መሆኑን ገልጸዋል የባሌ ምድብ እንዲሸዋ የሸሽ መኔ ና የምራባ አርሲ ምድብ ነበር እኔ በአጋጣሚ የሻሸ መኔ ጉዘዋይ አርሲ ምድብ ላይ ነበር የነበርኩት ና እና ጉዞ አድርገን በጉዞ ላይ መጀመሪያ ጉዞችን ያደረግነው ነው ዘዋይ ነበር ዘያንና አካባቢ ከዛ ቀጥሎ ወደ ሻሸመኔ በማግስቱን ያደረግ ነው እና ወደ ነው አርሲ ነው ይሄን ነው የተለያዩ ወረዳዎችን የተለያዩ ከተሞች ያዳርሰናል ተጎጂ ምእመናንን ለማጽናናት ጉዳቱ ከደረሰበት አካባቢ ጉዞ በተደረገበት ወቅት የምእመናን ኅብረት የሽማግሌ ቡድን አስተባባሪ የሆኑት ዶክተር ንውሱ ለገሰ በበኩላቸው እንደገለጹት በምእመናን ላይ የተፈጸመው የግድያ የድብደባና የንብረት ውድመት የወንጀል ድርጊት በጣም አሰቃቂና ልብን የሚሰብር የወንጀል ድርጊት ነው ብለዋል የሀዘን ዜናዎች በጣም የሚያሳዝኑ የሚያሰቅቁ ነበሩ ሰዎች እንዴት አድርገው ህይወታቸው ያልፍ እንደነበረ በተለይ ልጆቻቸው ፊት ይደረግ የነበረው እንደዛ ዛ አይነት አሰቃቂ እና ከሰው ልጅ የማይጠበቅ በእኛ በኢትዮጵያ ባህል ጭራሽ የማይታሰብ እኔ በሀገሬ ውስጥ ይሄ ይፈንጣል ብዬ አስቤው ማላቀው ራሴም በሌላ አፍሪካ ሀገር ብዙ ቦታ ስለሰራው ስላየሁኝ እነዚህ ነገሮች ያንን ሰቆቅ አይተናል ሌላው ደግሞ በሄርንበት ሁሉ የጎበኘናቸው ቤቶች ግራና ቀኙን እየገባንም እንደዚሁ አንዳንድ ቦታ ያየናቸው እንዳለ ሙሉ መቃጠላቸው መውደማቸው ከጥቅም ውጭ መሆናቸው እነዚህን አንዳንዱ የሚገርመው አጋርፋ ለምሳሌ አጋርፋ ትንሽ ከተማ ናት የወረዳ ከተማ የመንግስት ቤት ነው የመንግስት ቢሮዎች ናቸው በሙሉ የወደሙት የግብርናን ቢሮ የትምህርት ቢሮ የጤና ቢሮ እንደዚህ አይነት ቦታ ለራሳቸው የሚገለገሉትበትን ቦታ ነው መልሶ ያወደሙት ና እነዚህ ሰዎች ለመሆኑ ህሊና አላቸው ያስባሉ ለነገ ለራሳቸውን ለማገልግሎት የሚሰጠው እነዚህ ልጆች ሰው አካባቢ ልዩ ናቸው መቼም እንደው ከአንዳንድ ቦታ ራቅ ያለ ቦታን ቢመጡ አካባቢ ልዩ ናቸው እና የዚህ አይነት ውድመት ነው ያየ ነው የሰው ህይወት የጠፋበትና ሰው ተጠልሎ የነበረው 1145 የነበሩት አጋርፋ ላይ ለምሳሌ የሁለገብ ገበሬዎች ማሰልጠኛ ማዕከል ላይ ሰልጥ ተሰባስበው የነበሩት ያገኘ ናቸው ያነጋግር ናቸው ሊቀጳጳሱም ከጎባ ይዘን ነበር ይሄድ ነው እና ያሉበት ሁኔታ በእውነት በጣም የሚያሳዝን የሚያሳዝን እና ልብ የሚሰብር ነው ተመልክተን የመጣ ነው ተጎጂ ምእመናንን ለማጽናናት የምእመናን ህብረትና የሽማግሌ ቡድን ጉዞ በተደረገበት ወቅት የቡድን አስተባባሪ የነበሩት መጋቤ ትህትና መኮነን ሰሙ በበኩላቸው እንደ ገለጹት በተጎጂ ምእመናን ላይ የደረሰው ጥቃት ከባድ ሲሆን በአሁኑ ወቅትም ቢሆን በተጎጂ ምእመናን ላይ ስጋት እንዳለባቸው ተናግረዋል እንግዲህ በዚህ ወር ባደረግ ነው ጉብኝት በዚህ በኦሮሚያ ብሔራዊ ክልላዊ መንግስት ስር ባሉ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አብያተ ክርስቲያናት አካባቢ በሚገኙ በተለይም ለቤተ ክርስቲያን ቅርብ በሆኑ ኦርቶዶክሳውያን ላይ የህይወት አደጋ የአካል ጉዳት የንብረት መውደም ከዚህም በላይ ደግሞ አልፎ ተርፎ ስጋት ከፍተኛ ስጋት ከዚህስ በኋላ እንዴት ነው የምንኖረው ኖረው አጥፊዎችም እየዛቱ እስካሁን ድረስ እዚህ ያላችሁ እየተባሉ የደረሰው ጉዳት ሳይንስ በስጋት ውስጥ መኖራቸውን ጅግ በጣም መቼም በከፍተኛ ሀዘን ይህንን ነገር ለማስተዋል ተችሏል በምስራቅ ጎጃም ሀገረ ስብከት ፈለገ አርዝ ቅዱስ እስጢፋኖስ የአብነት ትምህርት ቤት ከአጸደ ህጻናት እስከ ሁለተኛ ደረጃ የሚደርስ ዘመናዊ ትምህርት ቤትና የቴዎሎጂ ማዕከል እንደሚገነባ ይፋ አደረገ መጋቢ ሚስጥረ አድማሱ የምስራቅ ጎጃም ሀገረ ስብከት ፕሮጀክት ቀርጾ ሊያከናውናቸው ካቀዳቸው የስራ ተግባራት መካከል ፈለጋ አርስ ቅዱስ እስጢፋኖስ የአብነት ትምህርት ቤት የቴዎሎጂ ማዕከልና ከአጸደ ህፃናት እስከ ሁለተኛ ደረጃ የሚደርስ የግንባታ ስራ በዋናነት ይጠቀሳል ፈለጋ አርዝ ቅዱስ እስጢፋኖስ በተባለው ቦታ ላይ ሊገነባ በታቀደው የመንፈሳዊና የዘመናዊ እውቀት ተቋምን በተመለከተ የሀገረ ስብከቱ የምህንድስና ሙያ ዘርፍ አማካሪ የሆኑት ኢንጂነር ኤልያስ ስዩም እንደገለጹት ሊገነባ የታቀደው የመንፈሳዊና የዘመናዊ እውቀት ተቋም ሰፊ የሆነ የቦታ ሀብት እንደመሆኑ መጠን ቦታውን እንደት እንጠቀምበት በማለት ጥናት አድርገን በብፁ አቡነ ዮሴፍ መመሪያ ሰጭነት ፕሮጀክት ቀርጸን ወደ ተግባር ለመሄድ በዝግጅት ላይ እንገኛለን በማለት አብራርተዋል እዚህ ቦታ ላይ ፈለጋርዝ ቦታ ላይ ሰፊ ቦታ ነው ትልቅ ሀብት ነው ለቤተክርስቲያናችን አስፓልት ዳር ነው እና በጣም ሰፊ ቦታ ለም ቦታ ነው በደን የተሞላ ቦታ ነው እና ትልቅ የሆነ ሰፊ ሀብት ነው ያለው እና ይህንን ሀብት እንዴት እንጠቀምበት ብለን ከብፁነታቸው በሰጡ መመሪያ መሰረት ፕሮጀክቶችን ቀርጸን ወደ ተግባር ለመሄድ በዝግጅት ላይ እንገኛለን እዚህ ቦታ ላይ የቀረጽናቸው ፕሮጀክቶች በዋናነት ጉባኤ ቤት አለ ጉባኤ ቤት እስከ ማደሪያ ቤቶቹ የተሟላ የተሟላ ጉባኤ ቤት የስድስት ጉባኤ ቤቶች አሉ እና የተሟላ የሆነ ጉባኤ ቤት አለ ሁለተኛ ዘመናዊ ትምህርት ቤት አለ ለቦታው ደግሞ ህንፃ ቤተ ክርስቲያንም ቤተ ክርስቲያንም አለ ቴዎሎጂ ትምህርት ቤትም አለ የተሟላ እያንዳንዱ ትምህርት ቤት ራሱን የጠበቀ ስታንዳርዱን ባሟላ መንገድ ማደሪያ ቤት አለው መማሪያ ክላሶች አሉት በስታንዳርዱ መሰረት ትልቅ ፕሮጀክት ቀርጸን ወደ ተግባራዊነት ወደ ተግባር ለመግባት በዝግጅት ላይ ያለ ነው እያንዳንዱ አራት ባራ አራት ናቸው ከቴዎሎጂ ትምህርት ቤቶች ብንነሳ ቴዎሎጂ ትምህርት ቤቱ የተሟላ ነው ማደሪያ ቤቶች አሉት መማሪያ ክላሶች አሉት ላይብራሪ በሙሉ የተሟላ ነው በስታንዳርድ መሰ የተሟላ ነው እና በአማራ ክልል እንደምታውቁት የቴዎሎጂ ኮሌጅ የለም እና ያንንም ይወክላል ብለን ነው በትልቁ ነው ያሰብ ነው ጉባኤ ቤቱም እንደዚሁ ማደራ ቤቶች አሉት የራሱ ጉባኤ ቤት አለው መመገቢያ አዳራሾች አሉት የተሟላ ነው መዝናኛ ቦታዎች አሉት መናፈሻ እና ትልቅ ጉባኤ ቤት ነው ከሌላ ቦታ ሲማሩ የነበሩት ተማሪዎች እዚህ መጥተው ሰርቲፋይድ የሚሆኑበት ምስክርነት የሚሰጣቸው ሰርቲፋይድ የሚሆኑበት ትልቅ ጉባኤ ቤት ነው ያሰብ ነው እዚሁም የሚማሩት ደቀ መዛሙርት ደግሞ የሚጸልዩበት አንድ ቤተክርስቲያን ብፁነታቸው በብፁነታቸው ፍቃድ መሰረት በቅዱስ ስጢፋኖስ ስም የሚሰየም አንድ ቤተ ክርስቲያን አለ የተሟላ በዛው እያገለገሉ ደቀ መዛሙርቶቹ እያገለገሉ ጸሎት እያደረጉ በዛው እንትን የሚሉበት ዘመናዊ ትምህርት ቤትም እንዲሁ ከኬጅ ጀምሮ ከአጸደ ህጻናት ጀምሮ እስከ አስራ ሁለተኛ ክፍል የተሟላ ዘመናዊ ትምህርት ቤት ስለዚህ እዚህ ግቢ ውስጥ የሚገባ ተማሪ በዘመናዊም በመንፈሳዊም በቴዎሎጂውም በአብነቱ ሙሉ ሆኖ እንዲወጣ ነው የብፁነታቸው ሙሉ ሆኖ እንዲወጣ እዚሁ ግቢ ሁሉንም ትምህርት አጠናቆ ተማሪዎች እንዲወጡ ነው ብፁነታቸው የሰጡ መመሪያ መሰረት የምስራቅ ጎጃም ሀገረ ስብከት ዋና ስራ አስኪያጅ የሆኑት ሊቀ ብርሃናት ካህሊ በቃሉ በበኩላቸው እንደገለጹት ፈለጋ አርዝ ቅዱስ ስቴፋኖስ የመንፈሳዊና የዘመናዊ ትምህርት ተቋም ከ30 ሺህ ካሬ ሜትር በላይ ስፋት ያለው ሲሆን ተቋሙ በወራጅ ወንዝ ዳር የሚገኝ ስለሆነና በልማት እንቅስቃሴውም ወደ ተሻለ እድገት ከፍ እንደሚል ገልጸዋል እንደምታዩት ደስ የሚል ለብዙ አገልግሎት የሚውል ውሃ አለ ውሃ ለዚህ ፕሮጀክት እዚህ ለሚሰራው ስራ ውበት ነው ከውበትነቱም ባሻገር ከፍተኛ የሆነ ጥቅም ይሰጣል ይሄን ብቻ አይደለም እንደ እግዚአብሔር ፈቃድ መንግስት እና ሁኔታዎች ደግሞ ቢሟሉልን የጀመረውን ፕሮጀክት ብናጠናቀቅ ሰፊ የሆነ ማስፋፊያ የምንጠይቅበት በምንም በሰው ጅ ያልተያዘ ባዶ ሜዳ ያለበት ቦታ እንደመሆኑ መጠን የከብት እርባታ ልናረባ እንችላለን በውስጡ የወተት ላሞችን ሌላም ሌላም ነገር ማድረግ እንችላለን እና ሰፊ የሆነ የስራ ድል የሚፈጥር ብዙ ሰዎች እውቀት የሚያገኙበት ቦታ ይሆናል ብለን ነው የምናስበው እንግዲህ እንደዚአብሔር ፈቃድ ብፁ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና የምስራቅ ጎጃም ሀገረ ስብከት ሊቀባፓስ ፈለጋ አርዝ ቅዱስ ስጢፋኖስ መንፈሳዊና ዘመናዊ ተቋምን አስመልክተው በሰጡት ማብራሪያ ተቋሙ መጠነ ሰፊ ቦታ ያለው ሲሆን የቦታው መልካ ምድራዊ አቀማመጥ በጣም ና ትልቅ ወራጅ ወንዝ የሚገኝበት ቦታ ነው ብለዋል በጣም አስደሳች አቀማመጡም ግሩም የሆነ በዚህ በስተጀርባውም ደግሞ ትልቅ ወንዝ ያለበት ቦታ ነው ወደ 64 ሄክታር የሆነ መሬት ነው በዚህ መሬት ላይ የቤተክርስቲያኗ ይዞታ የሀገረ ስብከቱ ይዞታ ነው የመሰረት ድንጋይ 2010 ላይ ተጥሎበታል እና ይህንን ደግሞ ያው ሰፋ ላለ ቋሚ ለሆነ ነገር እያዘጋጀ ነው እየሰራ ነው የአቀርን እየሰራ ያለ ነው ይህ ከፍተኛ የእውቀት ተቋም ለቤተ ክርስቲያን ትልቅ ሀብት ነው ያሉት የሀገረ ስብከቱ ሊቀባጳስ ብፁ አቡነ ዮሴፍ ቦታው ብዙ ስራ ሊሰራበት የታቀደ ስለሆነ በእግዚአብሔር ቸርነት የታቀደውን ስራ ለመስራት እንቅስቃሴ ጀምረናል ብለዋል ያው ብፁ አቡነ ማርቆስ በነበሩበት ጊዜ ነው ካርታው የወጣ ካርታ የወጣው ወደዚህም ሰፊ ነው ወደፊት የምናሰፋዋለን የሚል ሀሳብ አለን ይሄ ነው እንግዲህ ቦታው ብዙ ፕላን አለው ብዙ ታቅዶበታል እግዚአብሔር እንግዲህ ቢያስፈጽመን በመጨረሻም ዜና አረፍት በሞጣ ደብረገነት ቅዱስ ጊዮርጊስ ቤተ ክርስቲያን ለረጅም ዓመታት ሲያገለግሉ የነበሩት ርዕሰ ደብር አለም አታ ላይ ባደረባቸው ከዚህ ዓለም በሞት ተለዩ የህይወት ታሪካቸው በመምህር ቤላ ሰፋ ተዳሷል ርእሰ ደብር ዓለም አታሌ ከእናታቸው ከእማሆይ ገላ በዜ ከአባታቸው ግራጌታ አታሌ ገብሬ በሞጣ ከተማ መስቀረም 10 ቀን 1923 ዓ ም ተወለዱ ዕድሜያቸው ለትምህርት ሲደርስ ፊደል ፊደል ሐዋርያ የዳዊት ንባብ በሞጣ ከተማ ከነበሩ የንባብ መምህራን ከተማሩ በኋላ በሁለት እጅን ነብሴ ወረዳ ውስጥ የጠረድ ጊዮርጊስ በሚባል ቦታ የጾመ ድጓዜማ ተምረዋል በ1936 ዓ ም በሞጣ ቅዱስ ጊዮርጊስ ቤተ ክርስቲያን ትርጓሜና የቅኔ መምራን ከነበሩት ከአለቃ ጌታውን ስመኝና ከመልአከ ገነት ገብረ ያወቀ የቅኔ ትምህርት እስከ ዜማ ተምረዋል አፋፍ ጊዮርጊስ በሚባል ቀበሌ በቅኔ መምርነት ከታወቁት ከመርጌታ ዳንኤል ዘንድ ቅኔ የተማሩ ሲሆን ከ1938 ዓ ም እስከ 1944 ዓ ምት በሞጣ ቅዱስ ጊዮርጊስ ቤተ ክርስቲያን የዜማ መምህር ከሆኑት ከመሪ ጌታ ካሳ ወንድም ዘንድ በመማርና ተከታዮቻቸውን በማስተማር ባላቸው መንፈሳዊ ሙያ ቤተ ክርስቲያኗን ደከመኝ ሰለቸኝ ሳይሉ ዘወትር ማገልገላቸው በሕይወት ታሪካቸው ተጠቅሷል አቡሃይ ርዕሰ ደብር ዓለም አታሌ በሞጣ ደብረገነት ቅዱስ ጊዮርጊስ ቤተ ክርስቲያን ስርዓት መሠረት በ1944 ዓ ም በርእሰ ደብርነት ተሹመዋል በዚያም ልዩ ልዩ ጸዋተ ዜማዎችን ተምረው በማስተማር ባላቸው ችሎታ ከቤተ ክርስቲያን ሳይርቁ አገልግሎት እየሰጡ ጎለጎን ደግሞ የቤተ ክርስቲያን ትምህርት የሚማሩ ተማሪዎችን በከፍተኛ ትጋትና ቁጥጥር በማስተማር አገልግለዋል አቦሃይ ረሰ ደብር አለማታሌ ከ948 ዓ ም ጀምሮ ጡረት አስከወጡበት ዕለት ድረስ በሞጣ አንደኛ ደረጃ ትምህርት ቤት በአማረኛና በግዕዝ መምህርነት አገልግለዋል ከመንግሥት ሥራ በጡረታ ከተገለሉም በኋላ በሌሊትም ሆነ በማዓልት በቤተ ክርስቲያን አገልግሎት ከፍተኛ አስተዋጽኦ ማድረጋቸው በሕይወት ታሪካቸው ላይ ተገልጿል አቡሃይ ርዕሰ ደብር አለማታሌ የትምህርት ፍላጎታቸው ከፍተኛ በመሆኑ ልጆቻቸውን በትምህርት በከፍተኛ ደረጃ እንዲደርሱ በመምከር ኩትኩተው በማሳደግ ተምረው ራሳቸውን ወላጅና ሀገርን እንዲጠቅሙ አቅጣጫ በማሳየት ሐሳባቸውን ከዳር ያደረሱ አባት ነበሩ አቦሃይ ረዕሰ ደብር አለማታሌ ከባለቤታቸው እማሆይ ጥሩ ቢሰነብት ጋር ህዳር 9 ቀን 2010 ዓ ምት በሞጣ ደብረገነት ቅዱስ ጊዮርጊስ ቤተ ክርስቲያን ስርዓተ ምንኩስና ፈጽመዋል አቦሃይ ረዕሰ ደብር አለም አታሌ ባደረባቸው ህመም ምክንያት በተወለዱ በዘጠና ዓመታቸው ነሐሴ 10 ቀን 2012 ዓ ም ከዚህ ዓለም በሞተ ስጋ ተለይተዋል ሥራ ተቀብራቸውም በሞጣ ደብረገነት ቅዱስ ጊዮርጊስ ቤተ ክርስቲያን ነሐሴ 11 ቀን 2012 ዓ ም ተፈጽሟል ርዕሰ ደብር አለማታሌ የአምስት ወንዶችና የሦስት ሴቶች ልጆች አባት ነበሩ የዕለቱን ዜና በዚያ በቃን ቀሪዎቹን መርሃ ግብሮች እንድትከታተሉ ጋብዛለሁ